ከዚህ በፊት ጥያቄ ስንሰራ ሊኒየር ኢኩዌሽኖችን ኢን ዋን ቫሪያብል የሚባሉትን አይተናቸው ነበረ፣ ግን ገና ስም አላወጣንላቸውም ነበረ እና አሁን ስም አውጥተንላቸዋል። ምን እንደሆኑ እናያለን። እንደገናም ደግሞ ምንድነው ሌላ የምናየው የቶቹ ሊኒየር ኢኩዌሽን ኢን ዋን ቫሪያብል እንደሆኑ፣ የቶቹ ደግሞ ሊኒየር ኢኩዌሽን ኢን ዋን ቫሪያብል እንዳልሆኑ እንማራለን ማለት ነው። ሊኒየር ኢኩዌሽኖች አሁን ለምሳሌ ኤክስ ቀለሜን ለውጠው በሰማያዊ ላድርገው፣ ይቅርታ ቺን ሰማያዊ ለማድረግ ነበረ ሀሳቤ። ለምሳሌ ኤክስ ሲደመር 3 እኩል ይሆናል 17። እንደዚህ አይነት ኢኩዌዥን ቢኖረን ያው እንደምታውቁት በግራ በኩል ያለው ሌፍት ሃንድ ሳይድ ይባላል። እኩል ይሆናል የሚለው ምልክት በኩል በግራ በኩል ያለው ሌፍት ሃንድ ሳይድ ይባላል። በቀኝ በኩል ደግሞ ያለው ራይት ሃንድ ሳይድ ይባላል። እና ብዙ ጊዜ አሳጥረው ሌፍት ሃንድ ሳይድ ከማለት ይልቅ LHS ይላሉ፣ ራይት ሃንድ ሳይድ ከማለት ይልቅ RHS ይላሉ። እና እንደምናውቀው አንድ ቫሪያብል ነው ያለን እዚህ ጋር አንድ ቫሪያብል አለን። እና ሌላ ደግሞ ይቺ ቫሪያብል ኤክስፖነንት የላትም። ገብቷችኋል? ኤክስፖነንት የላትም ማለት በራሷ አልተባዛችም ማለት ነው። ስለዚህ እቺ ሊኒየር ኢኩዌዥን ናት፣ ምክንያቱም በራሷ የምትባዛው አለ አይደለ? እንደዚህ አይነት ነገር የላትም በራሷ ኤክስፖነንት። ስለ ኤክስፖነንት የአንድ ሁለት ብያችሁ ነበረ። እንደዚህ አይነት ቢሆን አሁን ኤክስ ሲባዛ በኤክስ ሲባዛ በኤክስ ነው። እንደዚህ አይነት ነገር የሌለው ማለት ነው። ኤክስ ለብቻዋ አንዴ ብቻ ነው ያለችው እንጂ በራሷ እንደዚህ ሁለቴ ምናምን የማብዛት ጸባይ የሌለው ኢኩዌዥን ማለት ነው። እሱ ሊኒየር ያሰኘዋል። ስለዚህ ሊኒየር ሊኒየር እንዲህ ነው የሚነበበው። ሊኒየር ማለት ኤክስ ምንም አይነት እዚህ ጋ ኤክስፖነንት የላትም። እዚህ ጋ የተሰቀለች ቁጥር ኤክስ በራሷ እንድትባዛ የምታደርግ ቁጥር የለችም። ያው ስለሌለች አንድ እንደሆነች ነው የምናስበው። እና ይሄ ነው ሊኒየር ማለት። በነገራችን ላይ ሊኒየር ማለት ያው መስመረኛ እንደማለት ነው፣ ቀጥ ያለ መስመር እንደማለት ነው። እና ስለ ሊኒየር ግራፎች ምናምን ስትማሩ ለምን ይሄ ሊኒየር ቀጥ ያለ መስመር እንደተባለ በኋላ ትማራላችሁ። ግን ለአሁኑ አሁን እንዲገባችሁ ይሄ ኤክስ በራሱ ያልተባዛ ምንም ለብቻው ያለ አይነት ነው ማለት ነው። ኤክስም ሆነ ማለት የተለያየ ቫሪያብል፣ አሁን ቫሪያብላችንን ወይም ያልታወቀው ቁጥራችንን ተለዋዋጫችንን ኤክስ አልነው እንጂ ኤፍ ኤች ኤል ማንኛውም ፊደል ቢሆንም ይቻላል ማለት ነው። እና እዚች ጋ ምንም ኤክስፖነንት የሌለው ሊኒየር ያሰኘዋል። እና ብዙ ጊዜ ደግሞ በዚህ መልክ ሊኒየር ኢኩዌሽኖች በዚህ መልክ መጻፍ ይችላሉ። በምን መልክ? በኤ ዋው እንዴት ታስጠላለች! ይህችን አሳመርኳት ትንሽ። ኤ ኤክስ ሲደመር ቢ እኩል ይሆናል ዜሮ አይነት በዚህ መልክ መጻፍ የሚችል በዚህ መልክ መጻፍ የሚችል ኢኩዌሽን ሊኒየር ይባላል ማለት ነው። አሁን ይሄ ኢኩዌሽን ከላይ የተሰጠንን ኢኩዌሽን በእርግጥ በዚህ መልኩ መጻፍ እንችላለን? አዎ። እንዴት አድርገን? ይሄ ማለት እኮ የበፊቱ ኢኩዌሽናችን ኤክስ ሲደመር 3 በሰማያዊ ላድርገው፣ ይቅርታ ኤክስ ሲደመር 3 እኩል ይሆናል 17 ነበር አይደለ? እንዴት አድርገን ነው በዚህ መልኩ የምናስቀምጠው? በነገራችን ላይ ኤ እና ቢ ቁጥሮች ናቸው። ኤክስ ብቻ ነው ቫሪያብሉ። ኤ እና ቢ የተለያዩ ቁጥሮች ናቸው። ስለዚህ አሁን ይሄንን ኢኩዌሽን በዚህ መልክ እናስቀምጠው። በዚህ መልክ ካስቀመጥ ነው በእርግጥ ሊኒየር ኢኩዌሽን ነው ማለት ነው። አሁን ይሄ ማለት እኮ 17ን ይህ በራይት ሃንድ ሳይድ ያለው 17 ነው ወይም በቀኝ በኩል ያለው 17 ነው። እና እሱን ዜሮ ለማድረግ ኤክስ ሲደመር 3 እኩል ይሆናል 17 ብለን እዚህ ጋር ላስጠጋ 17
ከዛ ይሄንን 0 ለማድረግ እዚህ ጋር 17 እንቀነሳለን ማለት ነው። ነገር ግን በአንዱ ቦታ ከቀነስን በግራ በኩል ከቀነስን በቀኝ በኩልም ስለምንቀነስ እንደዚህ ይመጣል ማለት ነው። አይደለ? ገብቷችኋል አይደለ ተማሪዎች? ከዛ 17 ሲቀነስ 17 0 ከዛ በዚህ በኩል ደግሞ x ሲደመር 3 ሲቀነስ 17 ይሆናል ማለት ነው። 3 ሲቀነስ 17 ስንት ነው? ኔጌቲቭ 14 ስለዚህ በዚህ መልክ አስቀመጥ ነው ማለት ነው። አሁን ይሄና ይሄን በምንድን ነው? ተመሳሳይ ነገሮች ናቸው? አዎ አይደል? ይመሳሰላሉ። በዚህ ጊዜ a የትኛው ነው? a ማለት የx coefficient ነው። የx coefficient 1 ነው አይደል? እዚህ ጋር ጻፍነውም እንጂ የx coefficient 1 ነው። b ደግሞ ምንድን ነው? b ደግሞ ኔጌቲቭ 14 ነው። እዚህ ጋር ሲደመር b አይደል ያልነው? ሲደመር እንደዚህ እንደማለት ነው። ሲደመር ኔጌቲቭ 14 እንደማለት አይደለም? በዚህ ጊዜ በደንብ ታያችሁ አይደለ? ይሄና ይሄ በዚህ ስልት ነው ይሄ ተጻፈው። ስለዚህ a በዚህ ጊዜ 1 ነው ማለት ነው። bያችን ደግሞ ኔጌቲቭ 14 ነው ማለት ነው። ስለዚህ ይሄና በዚህ መልኩ ነው የተጻፈው ይሄ ኢኩዌሽን ማለት ነው። ስለዚህ በዚህ መልኩ መጻፍ ከተቻለ ደግሞ የመጀመሪያው ኢኩዌሽናችን ይሄ ሊኒየር ነው ማለት ነው። ሊኒየር ነው። ይሄ ሊኒየር ነው። ይሄ ሊኒየር እንዳልሆነ በጥቀጥታ ለማወቅ ከፈለጋችሁ እዚች ጋር የታዘለች ኤክስፖነንት አለች። እቺ ማለት x በራሱ ሁለት የተባስቶ ማለት ነው። ይሄ ማለት ይሄ ተርም ራሱ ማለት 3 ጊዜ x ጊዜ x እንደማለት ነው። እኛ ደግሞ እቺ እንደዚህ የታዘለች ቁጥር የሌለበት ነው ሊኒየር ብለናል። ስለዚህ እቺ ገና እንዳየናት ይሄ ሊኒየር እንዳልሆነ ሊኒየር እንዳልሆነ በቀጥታ ማወቅ እንችላለን ማለት ነው። ሌላ ምሳሌ ደግሞ እንይ። ይሄ ሊኒየር ኢኩዌሽን እንደሆነ ለማወቅ በመጀመሪያ ቫሪያብላችን በራሱ እንዲባዛ የምታደርግ ኤክስፖነንት የታዘለች ቁጥር እንደሌለች ማየት እንችላለን። አዎ የለችም። ስለዚህ በኤ ሊኒየር ለማድረግ ያው እንደተነጋገር ነው በዚህ መልኩ የተጻፈ ነው ብለናል አይደል? በዚህ መልኩ የተጻፈ ነው ብለናል። ax + b እኩል ይሆናል 0 መልክ የተጻፈ ነው ብለናል። ስለዚህ በዚህ መልክ መጻፍ የሚችል መሆኑን ማሰብ እንችላለን ማለት ነው። ስለዚህ ይሄ ሊኒየር ነው። ግን አሁን ስታስቡት እዚህ ጋር ሁለት ተርሞች አሉ። እነዚህ ሁለት ተርሞች ሁለቱም x-ን ይዘዋል አይደለ? ስለዚህ ይሄ ሊኒየር አይደለም ልትሉ አስባችሁ ይሆናል። እና ግን ይሄ በርግጥ ሊኒየር ነው። ምክንያቱም እነዚህ ላይክ ተርሞች ናቸው። ላይክ ተርሞቹን አንድ ላይ ማደባለቅ እንችላለን። ላይክ ተርሞቹን አንድ ላይ ካደባለቅን በኋላ በዚህ መልኩ ልንጽፈው እንችላለን ይሄንን ኢኩዌሽን። ስለዚህ ይሄ በርግጥ ሊኒየር ነው ማለት ነው። አሁን ስለዚህ ካነሳን አይልቅ ያው እንግዲህ ይሄ a እና b ቁጥሮች ናቸው። x ቫሪያብል ናት ብለናል እና ሊኒየር ኢኩዌሽን ኢን ዋን ቫሪያብል ይሄንን ጸባይ የሚይዙ ናቸው። ይሄንን ኢኩዌሽን በዚህ መልኩ መጻፍ የሚችሉ ናቸው ተስተካክለው ማለት ነው። በመጻፍ የሚችሉ ናቸው። እና ግን ይሄ ህግ የሚያስጠነቅቀው ነገር አለ። ምንድነው የሚያስጠነቅቀው? a መቼም ቢሆን 0 መሆን አይችልም። ይሄ እኩል አይደለም እንደማለት ነው። a መቼም ቢሆን 0 መሆን አይችልም። ምክንያቱም ax + b ላይ n 0 ካደረግነው ይሄ ተርም በጠቅላላ 0 ጊዜ x ይሆናል። ሲደመር b እኩል ይሆናል 0 ይሆናል። 0 ጊዜ x ያው 0 ነው። ይሄ ተርም ይወጣል እና b ደግሞ 0 b ደግሞ የሆነ ቁጥር ነው። b ደግሞ 0 ይሆናል ማለት ነው። a ደግሞ ምንም አይነት ሴንስ አይሰጠንም። ስለዚህ a መቼም ቢሆን ከ0 እኩል መሆን አይችልም። ስለዚህ ይሄንን ማሰብ ይኖርብናል። ሌላ ደግሞ ሻንቀሳቀስኩት። ሌላ ደግሞ እስከዛሬ ድረስ እናቃለለው የነበረው አሁን ለምሳሌ እነዚህን ተርሞች አሁን ይሄ ረጅም የሆነ ኢኩዌሽን ነው አይደለ? ይሄንን ለማቃለል ላይክ ተርሞቹን አንድ ላይ ይሄንን x ለምሳሌ እዚህ ጋር
ወስደን ወይም ደግሞ ከዚህ ወደዚህ ወስደን ሌክተርሞቹን አንድ ላይ አድርገን ምናምን ልናቃለለው እንችላለን። ይሄኛው ማቃለል ሲባል በእንግሊዘኛ ሲምፕሊፊኬሽን ነው የሚባለው። ሲምፕሊፊኬሽን ሲምፕሊፊኬሽን ነው የሚባለው። እና ግን ማለት የኢኩዌሽኑን ዋጋ ሳንቀይር ነው ሲምፕሊፊኬሽኑን ወይም ማቃለሉን የምናደርገው። ከዛ በፊት ስናደርግ እንደነበረው ሁሉ ኤክስን ለብቻዋ እናደርጋታለን አይደለ? የኤክስን ዋጋ ለማግኘት ስንፈልግ ኤክስን ወይም ማንኛውም ቫሪያብልን ለብቻዋ እናደርግና እኩል ይሆናል የሆነ ቁጥር፣ ለምሳሌ እኩል ይሆናል ሁለት ከሆነ እችኛዋ ሶሉሽን ትባላለች። ሶሉሽን ማለት ምን ማለት ነው? ሶሉሽን ማለት ቀለም ልቀይር። ሶሉሽን ማለት ሶሉሽን ልበለው። ሶሉሽን ማለት እንደ ውጤት ወይም ደግሞ መፍትሄ እንደማለት ነው። እና ይሄ መልሱ እንደማለት ነው፣ መልስ እንደማለት ነው። ስለዚህ ኤክስ እኩል ይሆናል ሁለት ወይም ሶስት ማንኛውም ያገኘነው ቁጥር ማለት ነው። ያገኘነው ቁጥር ማለት ያው በሂሳብ ስሌታችንን ከጨረስን በኋላ ማለት ነው። እና ስሙን መጽሐፋችሁ ላይ ስትማሩ ስሙ ግር እንዳይላችሁ ነው። ይሄ መልሱ ነው። ኤክስ እኩል ይሆናል የሆነ ነገር ብለን አቃለን ከጨረስን በኋላ ወይም ሲምፕሊፊኬሽናችንን ከጨረስን በኋላ የምናገኘው ማለት ነው። እና በፊት የቪዲዮ ላይ ስለ ሊኒየር ምናምን ሳንማር በፊት የተማርነው ነገር ስለሆነ ነው ብዙም ስለሱም አላወራው። የቀየርነው ነገር የለም። ከዛስ እንደዚህ አድርገን ከጨረስን በኋላ እነዚህ ይወጣሉ አይደለ? ዜሮ ይሆናሉ። ስለዚህ በዚህ በኩል ax ይቀረንና ከዚህ በኋላ ዜሮ ሲደመር ማይነስ b ያው ማይነስ b ነው። አሁን x እና n ማላቀቅ ነው የሚቀረን። x ለብቻዋ ያለ ምንም ኮኤፊሺየንት እቺ a ኮኤፊሺየንት ዋና ያለ ምንም ኮኤፊሺየንት እንድትኖር ነው የምንፈልገው። በዛ ሰዓት በምን እናካፍላለን? በኤ እናካፍላለን። ምክንያቱም ኤ እና ኤ ኤክስ በኤ ተባስታ በኤ ስትካፈል ለብቻዋ እንድትሆን ማለት ነው። ማለትም ኤ እና ኤ ይጣፉና ወደ አንድ ይቀየራሉ። አንድ ከተቀየረ ደግሞ አንድ ጊዜ ኤክስ ያው ኤክስ ነው። ግን በቀኝ በኩል በግራ በኩል በኤ ስላካፈልን በቀኝ በኩል ወይም በራይት ሃንድ ሳይድም በኤ ማካፈል ይኖርብናል። ስለዚህ በኤ እናካፍላለን። ስለዚህ መልሳችን ኤክስ እኩል ይሆናል ማይነስ ቢ ኦቨር ኤ ወይም ማይነስ ቢ ሲካፈል ለኤ ይሆናል ማለት ነው። ስለዚህ ብዙ ጊዜ ሊኒየር ኢኩዌሽን ኢን ዋን ቫሪያብል ይሄ ነው ሶሉሽኑ ማለት ነው። ይህ እንግዲህ ያው ያለምንም ቁጥር ዝም ብለን ስሌቱን ለማሳየት ያህል ነው።